ኮሪያ ልሳነ ምድር ውጥረት እያደር እየጎለበተ ከቁጥጥር ውጭ ሊሆን ከጫፍ ደርሷል ዛሬ የሰሜን ኮሪያ መንግስት ያወጣው መግለጫ ደግሞ ስጋቱን ይበልጡን የሚያባብስ ነው ባለፉት ቀናት የተሆነ የሰሜን ኮሪያ የስለላ ሳተላይትም በተቀናቃኞቿ በኩል የተለያዩ መልእክቶች ቢራገቡም ስራዋን ጀምራለች የአሜሪካና የደቡብ ኮሪያ ጥምር ጦር ስምምነታችን በመጣሱ በድንበር አካባቢ የሚያደርጉትን እንቅስቃሴ ደርሶኛል ብሏል የሰሜን ኮሪያ ጦር ለዚህም ደህንነቴን ለማስጠበቅ ድንበሩን በጥብቅ ቁጥጥር ስር አውለዋለው ማለቱን ፍራንስ 24 በፊት ገጹ ይዞት ወጥቷል በ በኪም ጆንግ ኡን በተላለፈው ውሳኔ መሰረት ከባድ መሳሪያዎችና ከፍተኛ ቁጥር ያለው ጦር ከዛሬ ጀምሮ ወደ ድንበር እንዲጠጋ እየተደረገ ነው ይህንንም መረጃ ሰጥታለች የተባለላት አዲሷ የስለላ ሳተላይትም በቀጠናው ላለው ነገር መባባስ ምክንያት መሆኗ አይቀሬ እንደሆነ ነው ዘገባው የሚያሳየው ከዚህች የስለላ ሳተላይት ጀርባ ስላለው እውነታ የተለያዩ መረጃዎችን ሲያጋሩ የነበሩት አለም አቀፍ የመገናኛ ብዙሀን ሩሲያን በዋናነት ጠቅሰዋል ሰሜን ኮሪያ ለሩሲያ በምታቀርባቸው የጦር መሳሪያዎች ምላሽ ባገኘቻቸው ዘመናዊ ቴክኖሎጂዎች ይህንን ድል ተጠቅማበታለች ይላሉ ይህንንም ተከትሎ ልክ አሜሪካ ና ጃፓን የደቡብ ኮሪያን ጉዳይ የራሳቸው አድርገው እንደወሰዱት ሁሉ ሩሲያም የሰሜን ኮሪያን እንደ ራሷ መቅጠሯን ነው የሚያትቱት ሰሜን ኮሪያ ዛሬ ጦሯን ለማስጠጋቷ ሌላኛው ምክንያት ተደርጎ የተወሰደው ሁለቱ ኮሪያዎች እንደ አውሮፓውያን አጣጠር በ2018 የደረሱት የጦር ስምምነት በሴኡል ለጊዜው ውድቅ መሆኑን ተከትሎ እንደሆነም ተናግራለች ደቡብ ኮሪያ ይህንን ስምምነት ያቋረጥኩት ፒዮንግያንግ የስልላ ሳተላይቱን በማምጠቋ ነው የሚል ምክንያቷንም ታቀርባለች ይህ ምክንያት ውሃያነሳም የምትለው ሰሜን ኮሪያ ደግሞ አጣጥለዋለች አሁን በ በዚህ ቀጠና ያለው ሁኔታ ከመቼውም ጊዜ በላይ ጥንቃቄን የሚሻ የሆነ ነው ምክንያቱም በቀጠናው የተሰለፉ ሀገራት ቁጥር ከዕለት ዕለት እየጨመረ ባለፉት ጊዜያት የነበረው የቃላት ጦርነትም እየተለወጠ መጥቷል ለዚህ ማሳያውም ሰሜን ኮሪያ ሚሳይሎችን ከመሞከር ተሻግራ የስለላ ሳተላይት እስከ ማምጠቅ ህጎችን በመጣታቸው ጦር እስከ ማስጠጋት ደርሳለች በደቡብ ኮሪያን በኩል እስካሁን በትዕግስት ይዟቸኋል የሚባልለት እንደ አውሮፓውያኑ የ 2018 ወታደራዊ ስምምነት ተጥሶ ከአሜሪካ ጋር ያላት ጥምረት ጦር ከዋሽንግተን እንዲመራ አሳልፎ እስከ መስጠት የደረሰ ሆኗል ለዚህም ነው ከሁለተኛው የዓለም ጦርነት በኋላ እንዲህ አይነቱ ውዥንብር መስተዋሉ አለም አቀፍ ስጋት መሆን ያስችለዋል የሚባልለት አሜሪካ እስካሁን ባለው እርምጃ ሰሜን ኮሪያን መታገሱ የጦር አቅሟን እንድታጠናክር እድል መስጠት ነው የሚሉ አቋሞችን ስታንጸባርቅ ይስተዋላል በዚህም መሰረት የዓለም አቀፉ መንግስታት ድርጅትን ጨምሮ ሌሎችም ሀገራት ፒዮንጊያን ግን ማግለል ና ከዓለም አቀፉ ማህበረሰብ ጋር እንዳትገናኝ ማድረግ አለበት የሚል ጥያቄም በመንግስታቱ ድርጅት በተደጋጋሚ አቅርባለች። ይህም ሀሳቧ በአንዳንዶቹ ሀገራት ተቀባይነት አግኝቶ ጃፓን ደቡብ ኮሪያና ሌሎችም የተለያዩ እርምጃዎችን ሲወስዱ ተስተውሏል አለፍ ሲልም ኔቶ ሳይቀር በደቡብ ኮሪያ ቅርንጫፍ የመክፈቱን ጉዳይ ሲያንጸባድረግ ከዚሁ የተላቀቀ እንዳልነበር የሚታወስ ነው በሌላ በኩል ግን የምስራቁን መስመር እየጠረጉት ነው የሚባልላቸው ሩሲያ ቻይና ና ኢራን ደግሞ ከሰሜን ኮሪያ ጋር ያላቸውን ግንኙነት በእጥፍ ማሳደግ ጀምረዋል ይህ ነው በሁለቱ መካከል የተከፈተው ጎራ ሁኔታውን ወዳልተገባ ግጭት ሊወስደው ይችላል የሚል ስጋትን የፈጠረው በሌላ በኩል ደግሞ በዚህ ውጥረት መሀል ሁለቱም ጋር የሚዋዥቅ አሊያም አሸማጋይ ለመሆን የሚጥር አለመኖሩ ኮሽታ ቢሰማ እንኳን መፍትሄ አልባ ያደርገዋል የሚል ጥርጣሬም አለ አሁን ደግሞ ወትሮም ባርባር የሚላት ሰሜን ኮሪያ ስለለዋን በሳተላይት ማስደግፏና እያንዳንዱን ቀጠናዊ እንቅስቃሴ መከታተሏ በቀጣይ ምን ይፈጥር ይሆን የሚለው ታዲያ የሚጠበቅ ነው